ያንሳል ከፈራ አርጉ እሺ እና ኦሮኛ መማር ጀምሬ አንድ ሳምንት ያክል መማር እንደጀመሩ መጀመሪያ ወያኔ ወታደሮች አሉት የኦሮምኛ የሚያስተምሩኝን ልጆች ወስደው ከዛሬ ጀምሮ እሱ ጋር ተዋሩ እንደሆን ጨለማ ቤት ውስጥ እንከታችኋለን አሏቸው። እና እነሱ አብረን ነበር አካባቢ ነበር ምተኛው ከዛ አነሷቸው እና ማንም ሰው ኦሮምኛ እንዳያስተምረው ብሎ ነው የተለከሉት። ከዛ ሰ የኦሮምኛ መማር የፈለኩት ሁለት ምክንያት ነበር። አንደኛ ዜግነት ሰጡ እንደሆነ አትሰጡ እንደሆነ አላውቅም እንጂ ነው የትውልዴ ደብረ ዘይት እና ከኦሮሞ ልጆች ጋር ነው አብረን ያደግ ነው። እኛ ሬቻ እንደዚህ ትልቅ በዓል ሳይሆን ልጅነታችን ጀምረን ከመስቀል ቀጥሎ ባለው ሳምንት ሁሉ ጊዜ ኮራ ሄደን ከሌሎች የኦሮሞ ወገኖቻችን ጋር አብረን ነበር ሬቻ እናቅረው ምን እንደሆነ ሳናውቅ በና ልጆች በተወሰነ ሪያሱ ዘመን ነበር ኢኖሰንት የሆነ ዘመን ነበር እንደዚህ ክፋት ሳይበዛ ሀገራችን ውስጥ። ስለዚህ የደብረ ዘይት ልጅ ነኝ፣ የቢሾፍቱ ልጅ ነኝ። በትውልድ ነው ደግሞ ብዙ ጊዜ ነገር የሚመስል ስለዚህ ትንሽ አለብኝ ማለት ነው። ኦሮሞ ዛሬ እኔ እዚህ እንዴት እንደመጣሁ እንዴት እዚህ እንደደረሱ እዚህ ቤት ውስጥ እንዴት እንደተገኘው ሆነስቲ አላውቅም። ብቻ ራት ንብላ ተብሎ መጣሁ። እዚህ ተሰብስባችኋል። ለአውሮፓ ፓርላማ ለፈረንጆች ንግግር ካደረግኩት ይበልጥ ፕሮባብሊ ዛሬ ከእናንተ ጋር መገናኘቴ ለእኔ ትልቁ ነገር ይመስለኛል። ለእኔ ቢኮዝ ወደድንም ጠላንም ወገኖች ነን። ብዙ ነገሮች ተፈጥረዋል። ባለፉት ብዙ ዓመታት እነኚህ ብዙ የተፈጠሩ ነገሮች አንዳንድ ጊዜ በደል የሚፈጥረው ነገር አለ። ልዩነቶች የበለጠ እያደነደነ እያጠናከረ ይሄድና በደሉ በማን በማን ላይ እንኳን እንደተፈጸመ ሳናውቅ እኛ ዝም ብለን እርስ በርስ እንትን በምናደርገው የሚበድሉን ሰዎች የበለጠ እየጠናከሩ በእኛ ላይ እየጨፈሩ የእኛን ሀብት እየዘረፉ ይኖራሉ። እኔ ታሪክን የማየው እኔ የሰው ልጅ ሁል ጊዜ ወደፊት ማየት አለበት ብዬ አምናለሁ። የእኛ ኃላፊነት እንደ ትውልድ ታሪክ ላይ ሆነን ቁስላችንን የበለጠ ማጠናከር ሳይሆን ለልጆቻችን የተሻለ ነገር እንዴት እንፈጥራለን ማለት ነው እንደ ትውልድ ያለብን ኃላፊነት ብዬ ነው። ሁል ጊዜ ወደፊት ማየት ስንችል ያለፈውን ለመማሪያ ያለፈውን እንደዚህ አይነት ስህተቶች እንደገና እንዳንደግም የምንማርበት አድርገን እንወስደው እና የሁላችንም ጉልበትና ኤነርጂ እዛ የወደፊቱ ላይ ማተኮር ሲጀምር ፖዘቲቭ እና ጥሩ የሆነ ነገር መውጣት የሚጀምረው ያኔ ነው እላለሁ። የታሪክን ጥያቄዎች የዛሬ ትውልድ ተወያይቶ በታሪክ ላይ ተስማምቶ አንድ ቦታ ላይ ደርሶ ከዛሬ ጀምሮ በታሪክ ተስማምተናል እና ሁላችንም አንድ ነን ብሎ ያስባል ማለት የመጨረሻው የዋህነት ነው። በታሪክ ላይ ስምምነት ሊደረስ አይችልም። ይሄ የማይቻለው ቢኮዝ ታሪክ ነው። ታሪክ ደግሞ ሁሌ ኢንተርፕሬቴሽን አለ። ሁላችንም የዛሬ 500 ዓመት ስላለው ነገር በስማ ብለው ነው እንጂ ሁላችን የምናወራው ምንም የመጨረሻ ማረጋገጫ የምንለው እንኳን እኛ የታሪክ ባሪዎች አሉ ምሁራን እንዴት እንደሚፋጩ አይታችኋል። እንደ ትውልድ ኃላፊነታችን
እንዴት ነው የዛሬውን ህይወታችንን እናሻሽለው? እንዴት ነው በተለይ ለልጆቻችን የተሻለ ነገር እናወርሰው በሚል ሆነ ያለበት ከዛ ሳር ሳይሆን እኛ እንደ ኢትዮጵያውያን ዛሬ ያለብን ኃላፊነት እንዴት ነው የእኛ የባርነት ኑሮ የተሻለ የነፃነት ኑሮ ለልጆቻችን እናወርሰው የሚለው ላይ ነው ያለበት። እንደ ህብረተሰብ ማሰብ ያለብን እንደዛ ነው የሚመስለው። ምክንያቱም ለልጆቹ የተሻለ ነገር ማውረስ ያልቻለ ትውልድ የከሸፈ ትውልድ፣ ብዙ ተበድለናል፣ ብዙ ተረግጠናል። የበደላችን ሁሉ አንድ አይነት አይደለም፣ አንዱ ከአንዱ ይለያል። ግን አት ኤንድ ኦፍ ዘ ዴይ ዴስቲኒያችን አለ። ወይ አብረን እንወድቃለን ወይ አብረን እንሰራለን። በምንም አይነት አንዳችን ለብቻችን የምናገኘው ነፃነት በምንም አይነት ነፃነት ካገኘ ሁላችንም አንድ አይነት ተረግጠን ከኖር ሁላችንም አብረን ተረግጠን ነው። እንደዚህ ትውልድ ሰዎች እንደ ዛሬ እንደምንኖር ሰዎች አይ ቲንክ ያለንን ጉልበት ሁሉ ማዋል ያለብን እንዴት ነው በጋራ የተሻለ ህይወቱና የነፃነት ህይወት ልንኖር የምንችለው ብለን መሆን አለበት ብያለሁ። ከዚያ አንጻር ነው አሁን ያለንበትና የወደፊቱ የማየው እንዳንድ ኢትዮጵያ እኔ የማየው ይችን ሀገር የጋራ ሀገራችን ነች። አንዳንድ ጊዜ ኦነስቲ መናገር ይችላሉ አለ በወገኖች መካከል ስለሆነ ይህ ለብዙ የኦሮሞ ወገኖች የምነግራቸው ነገር አለ። እዚህ በፊት ስለ መገንጠል ምናምን ሲወራ እኔ እኮ የማውቀው ብራንች ነው እንጂ ሲገነጠል የማውቀው ግንድ ከራሱ ወዴት ነው የሚገነጠለው? የኢትዮጵያ ግንድ ከኢትዮጵያ ወጥቼ የሚለው ነገር ምን ማለት እንደሆነ ሁሉ አይገባኝም። እኔ የምሬ ነው ነበር። የኦሮሞ ህዝብ ኃላፊነት አለበት፣ ኢትዮጵያን እውነተኛ ዴሞክራሲያዊ አገር የማድረግ ኃላፊነት አለበት። የኦሮሞ ከማንም ያላነሰ ከማንም በላይ እንደው ቢኮዝ በፕሉራሊቲ አትሊስት አብዛኛው ህዝብ የኦሮሞ ህዝብ ያንን አገር ዴሞክራሲያዊ ማድረግ ታሪካዊ ኃላፊነት አለ። እና እነኝን ይሄ በጎን የሚነሱ እርስ በርሳችን እንትን የሚያደርጉ ነገሮች እንዴት አድርገን ነው ይችን ሀገር እውነተኛ ዴሞክራሲያዊት ሀገር እናደርገው ነው ሁሉ ተወላችን ቁጥር እናደርገው የሚለው ጥያቄ ላይ ነው ጉልበታችን ማለት ነው። አይ ቲንክ ብዙ ሄደናል፣ ብዙ ተቋስለናል፣ ብዙ ደም ፈሷል፣ ብዙ ሰው ረግጧል፣ ብዙ ሰው ቶርቸር ተደርጓል። አይ ቲንክ በእኛ ላይ ማብቃት አለ። በኛ እናበቃው ከሆነ ይህን ስርዓት በጋራ መገርሰስ፣ ይህን ስርዓት ደግሞ በጋራ ከገረሰስን በኋላ እውነተኛ ዴሞክራሲያዊት አገር መገንባት የጋራ ነው። ማንም ይህን ኃላፊነት አይወስደውም። ፈረንጅ አይሰጠንም፣ አውሮፓ አይደለም፣ አሜሪካ አይደለም፣ ማንም ፈረንጅ አይሰጠንም። ይህን ነፃነት የምናገኘው ከሆነ ይህን እኩልነት የምናገኘው ከሆነ በጋራ አብረን ስንታገል ብቻ ነው ይህንን ነፃነት እና ተስፋ አለኝ። እኔ ሪሊ በጣም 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 ነው ደስ ያለኝ ከእናንተ ጋር ዛሬ ማውራት መቻሌ። በድንገት ነው የመጣው፣ ደግሞ ድንገተኛ ነገር አንዳንዴ ጥሩ ነገር አለ እና በጣም ደስ ብሎኛል። አይ ቲንክ ትልቁ መልእክት ያለኝ እኔ እንደ ድርጅትም እንደ ግለሰብ ሾፍቱ እንደተወለደ ወገናችሁ ይህንን አገር በጋራ ዴሞክራሲያዊ የማድረግ ኃላፊነት በጋራ እንሸፈንና አንድ ቦታ እናድርስ። ያኔ የከሸፍን ትውልድ ሳይሆን ኢትዮጵያን ለመጀመሪያ ጊዜ ዴሞክራሲያዊ ያደረጉ ህዝቦች ተብለን በታሪክ እንቀመጣለን። ያን ለማድረግ ተስፋ አለኝ። ያልገባዋለን። ኦኬ ታንክ ዩ ቨሪ ማች። በጣም ነው የምናመሰግነው።